ስድስተኛው ስለ ኢትዮጵያ ሀገራዊ የምክክር መድረክ በጅማ ከተማ ተካሂዷል። መድረኩ ከዚህን ቀደም በተለያዩ ከተሞች የተካሄደ ሲሆን ዘንድሮም ብሩህ ሀሳብ ስራና ክህሎት ስለ ኢትዮጵያ በሚል መሪ ቃል ተዘጋጅቶ በስራ እድል ፈጠራ ዙሪያ ምክክር ተደርጓል። ከዚህም በተጨማሪ ኢትዮጵያ ያለፈችበትን ታሪክ የሚያሳይ የፎቶ አውደ ርዕይ ተዘጋጅቶ በተሳታፊዎች ተጎብኝቷል። ታሪካችን በጦርነት በመፈንቅለ መንግስት እና በሰላማዊ ሰልፍ እና በተለያዩ ነገሮች የታጀበ ነው። ምንም ቢሆን ምንም ግን ሀገራችንን ለማስቀጠል እና እዚህ ለማድረስ ሞክሯል። የራሳቸውን አሻራ አኑረዋል፣ ክፉም ቢሆን ደግ። አሁን ግን እዛ ላይ ቆመን እኛ ፓራዳይም ሺፍት ማምጣት አለብን። የአስተሳሰብ ለውጥ፣ የባህሪ ለውጥ ልናመጣ ይገባል። አንድ ህዝቦች ሆነን መዋጋት ሳይሆን አንድ ህዝቦች ሆነን መረዳዳት እና ወደ ኢኮኖሚ የዳበረች ወደ ኢኮኖሚ የበለጸገች ሀገር መፍጠር መቻል አለብን። እንግዲህ እንዳየነው የስዕል አውደ ርዕዩ ላይ በአብዛኛው ታሪካችን የሚያቀነቅነው በጦርነት ላይ ነበረ እና ይህ ጦርነት ከዓለም ወደኋላ እንድንቀር ካደረጉን እና ወደኋላ እንድንጎተት ካደረገን ትልቁ ሚና የሚጫወት ነው እና እኛ አሁን ያለነው ትውልዶች ደግሞ ለልጆቻችን የተቀየረ ነገር ማስረከብ አለብን ብዬ ነው በግሌ የማምነው። ከረሃብና ከጦርነት ጋር የተያያዘውን ታሪካችንን ለመቀየር አዲስ አስተሳሰብ ማጎልበት ያስፈልጋል። ለዚህ ደግሞ ወጣቱ ላይ ትኩረት አድርጎ መስራት እንደሚገባ ነው ተሳታፊዎቹ የተናገሩት። ይህ ሲሆን ጠባቂ ሳይሆን ስራ ፈጣሪ ወጣቶችን ማፍራት እንደሚቻል በመጥቀስ አስተሳሰብ ለውጥ በማምጣት ስራ ላይ ብቻ ማተኮር አለብን። 110 ሚሊዮን ህዝብ ይዘን በየጊዜው የውጭ እርዳታ መጠበቅ የለብንም። እነዚህ ሰዎች ወደ ስራ በማሰማራት ክህሎት እንዲኖራቸው ማድረግ እንዲሁም እነሱ የፈጠሩትን ስራ ወደ ገበያ በማምጣት ችግሮቹን በመፍታት በኢኮኖሚ የዳበረች ሀገር ለመፍጠር አመቺ ሁኔታና አመቺ ጊዜ ነው ብዬ ነው የማስበው። ወጣቱ ማህበረሰብም በአንድ ነገር ላይ ጥገኛ መሆንም ብቻ ሳይሆን ዳይቨርሲፋይ ወዳሉ ነገሮች የተለያዩ ነገሮችን ማሰብና ምን ማድረግ መቀየር እችላለሁ ራሴን የሚለው ላይ ትኩረት ሰጥተን ብንሰራ የተሻለ ነገር እናመጣለን ብዬ አምናለሁ። በመድረኩ ላይ የተገኙት የስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚል በስራ እድል ፈጠራ ውስጥ ምቹ ያልሆኑ መመሪያዎችና ህጎች መኖራቸውን ገልጿል። ይሁን እንጂ ሚኒስቴር መስሪያ ቤቱ ጥናት ላይ የተመሰረተ አዲስ ፖሊሲ መቅረጹንና ውጤት ተኮር የሆኑ ማሻሻያዎች እየተደረጉ መሆኑን ተናግሯል። ከዚህም በተጨማሪ በስፋት የሚታየውን ስራን አሳንሶ የማየት ችግር ለመቅረፍ የአስተሳሰብ ለውጥ ማምጣት ያስፈልጋል ነው ያሉት። ትንሽ ትልቅ የሚባል የስራ አይነት አለን። ትንንሾቹ ናቸው ትልቅ የሚያደርጉት ያደጉ ሀገራትን ወስደን ካየ። ስለዚህ እነዚህን ክህሎቶች ለማበልጸግ የተጀመሩ ሰፋፊ የለውጥ ስራዎች አሉ። በአደረጃጀትም በአሰራርም የተቋማትን አቅም በመገንባትም ገና ግን ረዥም ጉዞ ይቀረናል ከመጣንበት በላይ። እንደ ሀገር በተለያዩ ዘርፎች ለወጣቱ የስራ እድል ለመፍጠር እየተሰራ ይገኛል። ከዚህ ውስጥም ዋነኛው የግብርናው ዘርፍ ሲሆን በዘርፉ እስካሁን የተፈጠረው የስራ እድልም ዝቅተኛ ነው። በመሆኑም በቀጣይ በግብርናም ሆነ በሌሎች ዘርፎች ያሉትን እድል አሟጦ መጠቀም እንደሚያስፈልግ ነው ወይዘሮ ሙፈሪያት የተናገሩት። የግብርና አቅም ተነክቷል ወይ ካላችሁ ገና አልተነካም። ለስራ እድል 44% አስተዋጽኦ እንዲኖረው ይጠበቃል የግብርና ክፍለ ኢኮኖሚ። ነገር ግን እስካሁን ያለው አፈጻጸም 26% ገደማ ነው። ስለዚህ ግብርና ብቻውን ገና ያልተነካ ረዥም መንገድ ሊወስደን የሚችል አቅም አለው። ለዛውም በተለምዷዊ አሰራሩ ነው። የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ አወሉ አብዲ በበኩላቸው ከጣሊያን ወረራ ጀምሮ ኢትዮጵያ በርካታ ፈተናዎችን ማለፏን ተናግሯል። በመሆኑም አሁንም የሚያጋጥማትን ፈተናዎች በድል በማለፍ ብልጽግናዋን ታረጋግጣለች ነው ያሉት። ግብጾች ወረውናል፣ አሸንፋለች። ሱዳኖች ወረውናል፣ አሸንፋለች። ሶማሊያ እስከ 700 ኪሎ ሜትር ገብቷል፣ አሸንፋለች። አሁንም በወያኔዎቹ የታገዘ በሀገር ውስጥ ባንዳና በውጭ ባዕዳን የታገዙ በርካታ ጦርነቶች ናቸው፣ አሸንፋለች። ወደፊትም ተሸንፋለች። ስለዚህ ከጦርነት ወደ ሰላም ትሻገራለች።